በሱዳን የሚገኙ ኢትዮጵያውያን ያሉበትን ሁኔታ የመከታተልና ደህንነታቸውን የማረጋጋት ስራ በትኩረት እየተሰራ መሆኑን የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ ተናግረዋል። የሱዳን አለመረጋጋት ከኢትዮጵያ ብሔራዊ ጥቅም እንዲሁም ከውስጧ ሰላም ጋራ የሚያያዝ በመሆኑ ኢትዮጵያ ሱዳን እንድትረጋጋ ትፈልጋለችም ብለዋል። ኢትዮጵያ የምትጠቀመው የተረጋጋ ጎረቤት ሀገር ሲኖር ነው ያሉት አምባሳደሩ በቀጠናው ንግድና ኢንቨስትመንት ሰላምና ደህንነት የሚረጋጋጠውም የአካባቢው ሀገራት ሰላም ሲጠበቅ ነው ብለዋል። በመሆኑ አሁን ሱዳን የገጠማት ችግር በሰላማዊ መንገድ እንዲፈታ ኢትዮጵያ ፍላጎቷ ብቻ ሳይሆን ለስኬቱ ማስፈልጊውን ድጋፍ ታደርጋለች ነው ያሉት። ለውስጥ ሰላማችን፣ ለንግድ፣ ለኢንቨስትመንት፣ ለጋራ ትብብር፣ በቀጠናው ላለው የሰላምና ደህንነት ጉዳዮች ሁሉን ጎረቤቶቻችን ሰላማቸው ደህንነታቸው የተረጋገጠ የተረጋጉ መንግስታት ሲሆኑ ኢትዮጵያ ትጠቀማለች። የኛም የውጭ ግንኙነት ፖሊሲ መርሁ ይሄ ነው። የሱዳን ሰላም መደፍረስ ለኛ ቀጥተኛ የሆነ ከብሔራዊ ጥቅማችን ጋር የተያያዘ የደህንነት ስጋትም ነው። ስለዚህ ሱዳን ወደ ባሰ ግጭት፣ ወደ ተባባሰ የሰላም መደፍረስ እንዲገባ እንድትገባ አንፈልግም እና ሰላምን እንዲመጣ ከሚሰሩ ኃይሎች ጋር ተባብረን እንሰራለን። የውስጥ ጉዳያቸው የሰላም መደፍረስ፣ የግጭት ሁኔታ ራሳቸው ሱዳናውያኖች እንዲፈቱ ተገቢውን ድጋፍ እናደርጋለን ማለት ነው። ኢትዮጵያ ከሱዳን ህዝብ ጎን እንደምትቆም በመግለጽ ካንዶ ገን ጋራ በመሰለፍ የምትወስደው አቋም እንደሌለም ገልጸዋል። ኢትዮጵያ የሱዳንን ሰላም ሂደት ህዝቡ በባለቤትነት ሊመራው እንደሚገባ በጽኑ እንደምታምንም ጠቁመዋል። በሱዳን የውስጥ ጉዳይ የማንኛውም ሶስተኛ ወገን ጣልቃ ገብነት ችግሩን ከማባባስ በዘለለ ሌላ ፋይዳ እንደማይኖረው ኢትዮጵያ በግልጽ አቋሟ እያንጸባረቀች ነውም ብለዋል። በመሆኑም የሰላም ሂደቱ አሳታፊ በሆነ መልኩ ከዚህ ቀደም በተፈረመው በሰላም ስምምነቱ ማዕቀፍ እልባት ሊያገኝ እንደሚገባም ኢትዮጵያ ፍላጎት እንዳላት ጠቁመዋል። እኛ የምናደርገው ነገር ኢትዮጵያ ኤይድ እስከ 50 ሺህ ኩንታል የሜዲካል ቲም፣ መድኃኒት፣ ሌሎችንም ኢመርጀንሲ ቲም የያዘ ነው እየተላከ ያለው። ይሄ ለሱዳን ህዝብ ያለን ወገንተኝነት ለመግለጽ ነው። ይሄ ሊፕ ሰርቪስ አይደለም ወይ ዝም ብለን የምንሰጠው እንደው ከጎናችሁ ነን የምንለው አይደለም። ይሄ ሀገር የተረፈው አይደለም። ካለን እናካፍል። በችግር ውስጥ ያሉ ሱዳናውያኖች ማገዝ አለብን፣ መደገፍ አለብን፣ ከጎናቸው መቆም አለብን። በሚያስፈልጋቸው የአስቸኳይ ጊዜ እርዳታ ኢትዮጵያም ቀዳሚ ሀገር ሆና ከሱዳን ህዝብ ያለን ወገንተኝነት ያሳየንበት ነው። በአሁኑ ወቅት በሱዳን የሚገኙ ኢትዮጵያውያንን ሁኔታ የመከታተልና ደህንነታቸውን ለማረጋገጥ የሚያስችሉ ስራዎች ሱዳን ከሚገኘው ኤምባሲ ጋር እየተሰራ መሆኑንም ገልጸዋል። በተመሳሳይ በሱዳን የሚገኙ የውጭ ሀገር ዜጎች በግጭቱ ጉዳት እንዳይደርስባቸው ዓለም አቀፍ ህጎችና የሰብአዊ መብት ድንጋጌዎችን መሰረት በማድረግ ኢትዮጵያ የሚጠበቅባትን ኃላፊነት እየተወጣች መሆኑንም ተናግረዋል። ካርቱም ያሉ ዜጎቻችን ለማገዝ እንዲያስችል ተወካይ አድርገን ኤምባሲው ሳይዘጋ ለዜጎች በቅርበት አገልግሎት መስጠት እንዲችል አድርገናል። ይሄ እንግዲህ በርካታ ኢትዮጵያውያን በሱዳን ውስጥ ስለሚኖሩ አገልግሎቱ እንዳይቋረጥ አትሊስት ኮኔክሽኑ፣ ኮሚኒኬሽኑ፣ የቆንስላ ድጋፉን ለመስጠት እንዲያስችል ተወካይ አድርገን ሚስዮናችን በዛ መልኩ እንዲንቀሳቀስ እያደረግን ነው። ኢትዮጵያውያን በተመለከተ በየትኛው መልኩ ድጋፍ ሲፈልጉ ለሚስዮኖቻችን ገዳሪፍ ላለውም ካርቱም ላለውም ሪፖርት በማድረግ የሚወጡበትና ኤግዚት እንዲያደርጉ ኢቫኩዌት እንዲያደርጉ ድጋፍ እናደርጋለን። ይህም በቅርበት እየተከታተል ነው ያለ ጉዳይ ነው። የአሜሪካም ዜጎች፣ ሌሎችም የምዕራባውያን ዜጎች፣ የአፍሪካ ዜጎች፣ በርካታ ዜጎች በእኛ በኩል በተቀላጠፈ መልኩ ትራንዚት እንዲያደርጉ እያደረግን ያለ ነው። ኢትዮጵያ በሰሜኑ የሀገሪቱ ክፍል ተከስቶ የቆየውን ጦርነት የቋጨችበት ሂደት ለአፍሪካ ችግር አፍሪካዊ መፍትሄ መስጠት እንደሚቻል ማረጋገጫ የሰጠ አርአያ በመሆኑ ሱዳኖች ሊማሩበት እንደሚገባም ተናግረዋል።